ሰብንበት ቦታ ሰከን ሰከን ቀስቀስ የወገን ደም ከንቱ እንዳይፈስ ሰከን ሰከን ቀስቀስ ካሰብንበት ቦታ እንድንደርስ የማሽከርከር ብቃት ልምዱ በቦታችው ከቷት እንዱ ካደዛሽ እስካልኮርቅን እናሽከርክር ተጠንቅቀን ድካም ክንፍ ሀሳብ ይዞ አይታሰብ ፍጹም ጉዞ የወገን ደም ከንቱ እንዳይፈስ እናሽከርክር ያንደስ ሀገራችን ኢትዮጵያ ወደ 1 ሚሊዮን ተሽከርካሪዎችን ይዛ ሌሎች ከዚህ የሚበል ተሽከርካሪ ካላቸው ሀገራት ጋር ሲነጻጸር በመንገድ ላይ የትራፊክ አደጋ ከሌሎች ከፍ ብላ ትታያለች። ይህ አደጋ ከንብረት ውድመት እስከ ከባድና ቀላል የአካል ጉዳት አልፎም ተርፎም የዜጎችን ሕይወት እስከ ማጥፋት ይደርሳል። በሚደርሱ የመንገድ ላይ የትራፊክ አደጋዎች በዋናነት ብዙ መንስኤዎች ቢኖሩም አሁን የሕዝብ ብዛት መኖር፣ በአግባቡ መንገድን ያለመጠቀምና የመንገድ ደህንነት በቂ ባልሆነበት በአዲስ አበባ ከተማ ውስጥ ከፍጥነት ወሰን በላይ ማሽከርከር በሰውና በንብረት ላይ ትልቅ ጉዳት እያደረሰ ይገኛል። አንዳንዴም በተመቻቹ መንገዶች ላይ አደጋው ይበዛል። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን። ከአዲስ አበባ ከተማ ወደ ክልል መውጫና መግቢያ በሮች አካባቢ ከፍጥነት ወሰን በላይ ማሽከርከር በስፋት የሚስተዋል ሲሆን በዛሬው ቅኝታችን በንፋስ ስልክ ላፍቶ ክፍለ ከተማ አካባቢ በድምፃዊ ሀጫሉ ሁንዴሳ የተሰየመው መንገድና በተለምዶ ኃይሌ ጋርመንት ተብሎ የሚጠራው አካባቢ በሚገኙ የፍጥነት መንገዶችና የሚደርሱ የትራፊክ አደጋዎች አሳሳቢነት እንዲሁም መደረግ ስላለበት ጥንቃቄ መልእክቶችንና ተያያዥ ጉዳዮችን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ አይለየን። እንደሚታወቀው የመንገድ ላይ የትራፊክ አደጋ ዜጎች ባላሰቡበት ሁኔታ በወጡበት እያስቀረ የሰው ሕይወት እየቀጠፈ እንዲሁም የንብረት ውድመት እያደረሰ አስከፊነቱን ቀጥሏል። የትራፊክ አደጋ በከተማችን ላይ ከጊዜ ወደ ጊዜ በጣም በከፍተኛ ሁኔታ እየጨመረበት የመጣበት ሁኔታ ነው ያለው። ስለዚህ እንደ ክፍለ ከተማ በእኛ ክፍለ ከተማ በ9 ወሩ በመናፍስበት ሰዓት ወደ 48 ሰዎች ናቸው በጎዳና ላይ ህይወታቸው ያለፈበት በተሽከርካሪ አደጋ ማለት ነው። ስለዚህ በተለይ ከዚህ አርቲስት አጫሉ ጎዳና የሚባለውና ከሰፈራ ጀምሮ እስከ ጀርመን አደባባይ አለም እስከ ሚካኤል አደባባይ የሚባለው ድረስ በጣም በከፍተኛ ሁኔታ የከባድም የቀላልም አደጋ የሚደርስበት የሞትም አደጋ የሚደርስበት መሆኑን ይህንን ነው በዋናነት እዚህ አካባቢ ላይ ከፍተኛ አደጋ የሚደርስበት አካባቢ ነው ያለውና ስለዚህ ህብረተሰቡ በዚህ አካባቢ በሚደርስበት ሰዓት ጥንቃቄ ከፍተኛ ጥንቃቄ ማድረግ ይጠበቃል። ጉዳቱ ያው ብዙ ህብረተሰባችንን እያጣን ያለ ነው እና ደግሞ አንደኛው ይሄም ደግሞ ምንድነው ፍጥነትን ገደብ አድርጎ አለማሽከርከር ነው። ከዛም ይመጣ ነው አብዛኛውን አደጋው የሚከሰተው ማለት ነው። ያን ደግሞ እንትን ለማለት ያን አደጋ ደግሞ ለመቀነስ በገደቡ በተሰጠው ገደብ በዛ ፍጥነት መንከሳቀስ የበለጠ ህይወታችንን አንደኛ እንዲረዝም፣ ሁለተኛ ደግሞ ቤተሰብም ይኖረናል ልጆችም ይኖረናል በሰላም ወጥተን በሰላም እንድንገባ ወይ ወጥተን በህጉ መሰረት ከተንከሳቀሰ ይሄ አደጋ አይከሰትም ብለን እናምናለን። የትራፊክ አደጋ እኔ እንደሚገባኝ በጣም ከባድ ነው። እኔም እንዳጋጣሚ አሽከርካሪ ነኝ እና በጣም ከባድ ነው። እግረኛም አይጠነቀቅም እኛም ደግሞ ስንሄድ አንዳንዴን ቾኮላልን ብዙ ችግሮች አሉ። ሆኖም ግን እኛም ቾኮላችንን አቁመን እግረኛውንም ደግሞ እንደዚህ የትራፊክ አደጋ በሚከሰትበት ጊዜ የራሱ የሆነ ትምህርት ወስዶ ጥንቃቄ ቢያደርግ ደስ ይለኛል እና የህይወት ጉዳይ ነውና ህይወታችን እንደዚህ እንደወጣን እንዳንቀር በተቻለን መጠን ትንሽ እንደው ሁላችንም ብንረጋጋ የሚል ሐሳብ ነው ያለኝ። አደጋ ማለት ቅስፈታዊ የሆነ ሳታስብ የሚመጣብ ነገር ነው።
አደጋ ያው አካልን ያጎላል፣ ህይወትን ያሳጣል፣ ቤተሰብ አልባ ያደርጋል። ዞሮ ዞሮ አደጋ ሞትን ሊያስከትል የሚችል ነገር ስለሆነ ከባድ ነገር ነው። ስለዚህ ጥንቃቄ አድርጎ መንዳቱ፣ አደጋውን ማስቀረቱ ጥሩ ነው። አደጋ ማለት ለእኔ ትልቅ ነገር፣ ወደኋላ የማይመለስ አካልን የሚጎድል ህይወትን የሚያጠፋ ጸጸትን፣ ብዙ ነገርን፣ ክራይሲስን የሚያመጣ ነገር ነው። በአሁኑ ጊዜ የዜጎችን ህይወት መንገድ ላይ እያስቀረ ካለው የመንገድ ላይ የትራፊክ አደጋ ምክንያቶች መካከል አንዱ ከፍጥነት ወሰን በላይ ማሽከርከር ነው። ይህ ደግሞ ሁሉም የአደጋውን ጉዳት በመረዳት ትኩረት ሊሰጠው ይገባል። ከፍጥነት ወሰን በላይ የሚሆነው አንዳንዴ ቅድም እንዳልኩህ ነው፣ አንድ ከመቸኮል፣ ሁለተኛ ደግሞ ያው በኬርለስነትም፣ አንዳንዱም ደግሞ እንዳው የመጠጥ ኃይልም ሲገፋፋው ሊሆን ይችላል። ሴቶችም ሆነው ደግሞ ወደ ልጅ እያሰቡ ሌላ ህይወት እያሰቡ የመሮጥም ነገር ይኖራል። ከዚህ ሁሉ ግን ከቤት ስንወጣ ከዚህ በፊት አንድ ነገር የማስታውሰው ነገር ነበረ። ምክንያቱም ከፊት ለፊት መሪያችሁ ፊት ለፊት ፎቶግራፍ ምናምን ነገር አንድ የምትወዱት ሰው ፎቶግራፍ አስቀምጣችሁ ተጓዙ የሚል ነገር ነበር። ልክ እንደዛ አይነት ብናደርግ ደስ ይለኛል። አደጋ ባይከሰት ሁሉም ነገር ይሄን አስቦ ከቤት ሲወጣ ይችን ሀሳብ አስቦ ቢወጣ በጣም ደስ ይለኛል። ይሄማ ያሳስባል። ህብረተሰቡም ነው አንድ ላይ ሆኖ ከህግ አስከባሪዎች ጋር ይህን ነገር ነው ማስተካከል የሚችለው። አሁን አብዛኛውን ለቅጣቱ ብለው ነው የፍጥነት እንትናቸውን እንት የሚሉት። ይሄ ነገር ጉዳቱ ምንድን ነው? ፍጥነቱ ህይወትን ማጣት አለ። አሁን እኛ ምና እያሰብን ያለ ነው ምንድን ነው? አብዛኞቻችን የፍጥነቱን ሳይሆን የምናስበው ወይ ደግሞ መቀጣቱን ብቻ ነው እያሰብን ያለ ነው የምንንቀሳቀሰው። የቅጣቱን ብቻ ነው እንጂ የምናስበው የአደጋውን አናስብም። አደጋውን አስበን ደግሞ ስናሽከረክር ሁሌ ጥንቁቅ ነው የምንሆነው ብዬ ነው የምገምተው። በፍጥነት በመሄዱም ከዚህ በፊት ብዙ አደጋዎች ሲከሰቱ ነበር እዚህ ቦታ ላይ። አሁን ግን ይህን ግንዛቤ በማስገባት ከሚመለከተው አካላት ጋር በመሆን መንገዱ ላይ ፍጥነት የመቆጣጠር ስራ እየሰራን ነው። ፍጥነት የመቆጣጠር ስራ ከጀመረን በኋላ አሁን የተሻለ ነው። የህብረተሰቡን እንቅስቃሴና የትራፊክ መጨናነቅን ግምት ውስጥ በማስገባት በትራፊክ ህግና ደንብ መሰረት አንድ አሽከርካሪ ፍጥነቱ በ30 በከፍታ መንገድ ደግሞ በ50 የተባለውን አልፎ ሲያሽከረክሩ አደጋ እንደሚያስከትል ማወቅ አለበት። ይህንን በማይተገብሩ አሽከርካሪዎች ላይ እርምጃ እየተወሰደባቸው መሆኑን ጠቅሶ ግንዛቤ ሊሰጠን ይገባል ሲሉ ይናገራሉ። ሁሉም ሰው ያጠፋል አይደለም፣ ሁሉም ሹፌር ያጠፋል፣ ሁሉም ትራፊክ ደግሞ ትክክል ይሰራል ማለት አይደለም። አስቁመውን የተሻለውን ምክር የተሻለውን የሆነ ነገር ኦሪንቴሽን እየሰጡ ነው ቢለቁን፣ ይሄ መማር ግንዛቤ ማስጨበጫ ትልቅ ትምህርትና እውቀት ያስጨብጠናል። ትራፊክም ልክ እንደዚሁ አይነት ቢያስተምረን የተሻለ ነው። አስተምሮት ቢሰጠን አስቁሙ በቀጣን በከሰሰን ቁጥር ሳይሆን ምንጉላለውም አለ። ሄደን ለመክፈል ስንል ደግሞ መታወቂያ ይሉናል። እንደዚህ አይነት ነገር ብዙ አይነት ነገር ችግሮች ይገጥሙናል እና እነዚህ አይነት ነገሮች ቢስተካከሉ። ይሄ ሃይዌ ነው። ሃይዌ ማለት ፍሪሊ መንዳት ትችላለ። የፍጥነት ወሰኖችም አንዳንድ ቦታ ላይ ክሊርሊ የተቀመጡ አሉ፣ ያልተቀመጡም አሉ። ትራፊክ እነሱ እዚህ ፀሐይ ላይ ሙሉ ቀን ቆሞ የሚውሉት ለእኛው ለህብረተሰቡ ደህንነት ነው እንጂ ወደው አይደለም። እነሱንም እናከብራቸዋል። አንዳንድ ጊዜም ደግሞ ቶለረብል አድርገን የማለፍ አይነት ነገር አስተምር፣ ይሄን ነገር አትድገም እንዳደግሙ ብለ መክረን ብታል እንደ ቤተሰብ ተሳስበ ያ ነገር ቦን ደስ ይለኛል። ለምን ያሳዝንኛል? ሙሉ ቀን እዚህ ፀሐይ ላይ ናቸው፣ ይቸገራሉ፣ ብዙ ችግሮች አደጋ ሲደርስ ምን ስል። ስለዚህ ለእነሱም ክብር አለን፣ ህዝቡም ይወዳቸዋል። ማንም በትራፊክ አደጋ ሳቢያ ጉዳት እንዳይደርስበትና ሁሉም አሽከርካሪ ህጉንና ደንቡን አክብሮ እንዲያሽከረክር፣ እግረኛውን መንገዱን በአግባቡ እንዲጠቀም በተለያዩ ጊዜ የግንዛቤ ማስጨበጫ ትምህርቶች እየተሰጡ መሆኑንና ህጉን በሚጥሱ አካላት ላይ እርምጃ እየወሰዱ መሆናቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የትራፊክ ጥበቃ ቁጥጥር የህዝብ ግንዛቤ ማሳደጊያ ኃላፊ ምክትል ኢንስፔክተር ተፈራ አስማማውና ዋና ሳጅን ካሊድ ታሽታ ይናገራሉ። እንደ ንፋስ ስልክ ላፍቶ በተለይ በዚህ በግንዛቤ ላይ ዘወትር በተቻለ መጠን በዚህ በፒክ አወር በሚባለው ሰዓት ላይ ግንዛቤ ለመስጠት እንሞክራለን። ያው አብዛኛውን የሚሰማ ሰው አለ፣ ሰምቶ ወደ ተግባር የሚቀይር ሰው አለ፣ እንደዚሁ ደግሞ የማይሰማ ሰው አደጋ የሚደርስበት ሁኔታ ነው ያለ። ስለዚህ እዚህ አካባቢ ላይ እንደሚታወቀው በየጊዜው አደጋ ይደርሳል። እንደሚታሰበው በጣም ቦታውም በራሱ ቁልቁለታማ እንደመሆኑና አደባባይ እንደመሆኑ መጠን በፍጥነት የሚሽከረከር መኪና ነው ያለው እዚህ አካባቢ ላይ። አሽከርካሪዎች የድብብቆሽ አይነት ነገር ነው። እዛት ራዳር የሚሰራበት ቦታ ላይ ያለበት ቦታ ላይ ካለፈ በኋላ መልሶ ፍጥነቱን ጨምሮ የሚሄድበት ሁኔታ ነው ያለው። የእኛም ልጆች ተለዋዋጭ የሆነ ነገር ስራዎች እየተሰራ ነው። በመሰረቱ አንድ ቀን እዚህ ጋር ከሰራን ሌላ ቀን ደግሞ በሌላ በኩል የምንሰራበት ሁኔታ ነው ያለው።
ብዙዎቹ ያው ፈጥኖ ይመጣሉ እኛን ሲያዩ ቀንሳሉ ራዳሩ ባሳየን መልክ ደግሞ ለቀጣይ ማስተማራ የሚሆነውን መቀጣውንም እየቀጣን መማሩንም እያስተማረን ለቀጣይ አደጋው እንዲቀንስ ያረጋግነ ማከባቢው የሰው እንቅስቃሴ በስፋት የሚታይ በመሆኑ ምክንያት አሽከርካሪዎች ሙያቸውን በማዳበር እንዲሁም በጥቂት ስተቶች ምክንያት አደጋ ሊደርስ እንደሚችል በማሰብ ትኩረት ሰጥተው ሊያሽከረክሩ እንደሚገባ ተገልጿል። አሽከርካሪዎች ሁላችንም አሽከርካሪዎች ነን። የግል መኪናም ይዟሉ ተቀጥረው የሚሰሩም አሉ ባለቤቶችም አሉ። ሁሉም መሪ ከያዘ አሽከርካሪ ስኮር ድረስ ህጉን አክብሮ የሚያሽከረክር ፍጥነት ገደቡን ጠብቆ የሚያሽከረክር ከሆነ አደጋውን በደም በተሻለ እንቀንሰዋለን ብየም ከቤት ስንነሳ አስበንበት መውጣት አለብን። ቾኮላውም ቀርቶ ሌላውም ቀድም እንዳልኩ በመጠጥም ይገፋፋው እንደዛም አርጎ የሚጠጣ ከሆነ ሌላም አይጠጣ ጓደኛው ስለድቶ ሴቷም ከሆነች ደግሞ ቤተሰቦቿን ቤቷን አስባ ከቤት ተነስተታ ተረጋግቶ መሄድ እንዳለበት ነው የሚሰማኝ። እና ተቀጣጥቼ ማቃለሁ እዚሁ ጋር ይገርምሃል ሳላውቀው ትንሽ የ50 ወደ 54 ነው ምናም ነገር ገብቼ ተቀጥቼ ያቃለሁ እዚሁ ጋር። ከዛ በኋላ ግን በጣም ተጠንቅቄ ከቤት ሁሉ አስቤበት ወጥቼ እዚህ ጋር ስመጣ ለ50 ወና አይቼ ነው የምሄደው። ትልቁ ነገር ህሊናችን ያለብን የቤተሰብ ኃላፊነት አደጋውን ካደረስን በኋላ ያ አደጋ የደረሰበት ሰው ሊሆን ይችላል እቃ ሊሆን ይችላል አንድ መኪና ብትገጭ just ባንተ ጥንቃቄ ጉለት ብትቀጭ በወቅቱ ምንም ላይ መስል ይችላል። ከዛ በኋላ ግን የሚፈጠሩ ክራይሲሶች አሁን ደግሞ ስፔር ፓርቱ እንደዚህ በጨመረ ሁኔታ አደጋ ማድረስ ከዛም በላይ ከስፔር ፓርት ከማቴሪያል ከእቃ ከቁሳቁስም በላይ የሰው ህይወት እነዚህ ብዙ ነገሮችን ያሳሰብ በዲሲፕሊን በጨዋነት በጥንቃቄ አላፍነት በተሟላ መልኩ ብናሽከረክር የተሻለ ነው ብዬ ነው ማስበውና አው ከኔ ጭምር ብዙ ጊዜ ሹፌሮች በጣም አስቸጋሪ ናቸው። የሆነ ጊዜ ላይ ስሜታዊ ተሆናለ ስሜታዊ በመጥቶንበት ሰዓት ከኢቲክሱ ከማይፈቅዱ ውጪ ታሽከረክራለ ተደርባለ ፍጥነት ለእግረኛ ቅድሚያ መከልከል እነዚህ ነገሮች የሚታዩ ነገሮች ናቸው። ግን ይሄ ነገር ጎልቶ መውጣት የለበትም። አደጋ ማለት አንድ ቀን ነው። እግረኞች መንገድ ለማቋረጥ ሲገቡ ትኩረትን የሚስብ ጉዳዮችን በመተው ከሌሎች ቦታዎች በተለየ መልኩ ግራና ቀኛቸውን በመመልከት ማቋረጥ እንዳለባቸው ተጠቁመዋል። አብዛኛው ቦታዎች እነዚህ ቦታዎች እንግዲህ በተለይ ለእግረኞች ዜብራዎች አሉ። በዜብራዎች ዜብራ ማለት ለእግረኛና ለተሽከርካሪ መተላለፊያ መንገድ ነው። ለእግረኛና ለተሽከርካሪ መተላለፊያ መንገድ ነው። አንዳንድ ጊዜ እግረኞችን በመናየበት ሰዓት ጥራሽ በፍጹም ተሽከርካሪ ማልፍበት ለእግረኛ ብቻ የተፈቀደ አድርገው የሚያዩበት ሁኔታ ነው ያለውና እዚህ ቦታ ላይ በሚደርሱበት ሰዓት በመጀመሪያ አንዴ ወደ ግራ አይተው ደግሞ ወደ ቀኝ ተመልክተው ፈጠን ባለ እርምጃ በሩጫ ሳይሆን በእርምጃ መንገዶቹን ቢያቋርጡ የተሻለ ይሆናል ብዬ ነው አደጋዎች አይደርሱም ብዬ ነው ማስበውና እንደዚሁም የእግረኛ መንገድ በሌለበት ዜብራ በሌለበት አካባቢ ላይ በተሻለ መጠን የእግረኛ መንገድ ከሌለ የግራ ጠርዛቸውን ይዘው ቢሄዱ የተሻለ ነው። ምክንያቱም ተሽከርካሪ ማለት መካኒክ አለው። መሪም ሊለው ይችላል፣ ፍሬንም ሊለው ይችላል፣ የሹፌርን ዝላልነት ሊኖር ይችላል። ይህ ሁሉ ያማከለ አደጋዎች ይደርሳሉ። ስለዚህ ምንጊዜም ጀርባችንን ሰጥተን የምንሄድ ከሆነ አደጋዎች የከፋ አደጋ ይደርስብናል። ሹፌር ወይም ደግሞ አሽከርካሪ ብቻ ሳይሆን እግረኛም ጭምር ነው እንደኔ የማየው። ለምንድን ነው ቢባል ይሄ ከተማ በጣም ሰፊ ነበረ በፊት፣ አሁን ግን በጣም እየጠበበ መጣ። ለምንድን ነው? ህዝቡ እየበዛ እየመጣ እንደገና ደግሞ ግራና ቀኝ አለማየት፣ መጣደፍ፣ ለመኪና ቅድሚያ አለመስጠት፣ ሾፌሮችም ደግሞ ለእግረኛ ቅድሚያ አለመስጠት፣ አለመተጋገዝ፣ አለመተሳሰብ ችግር ስላለ ክትትሉ በጣም አስፈላጊ ነው። በተለይ ትራፊኮች እንግዲህ ብዛትም ማነስም ሊኖር ይችላል። በየአካባቢው እንደዚህ በአደባባይ አካባቢ በየጊዜው መቆጣጠሩ በጣም ጥሩ ነው የሚል አመለካከት ነው ያለኝ። ሰው ደግሞ ዜብራን ጠብቆ መሻገር መቻል አለበት። አለበለዚያ አሁን በአጥር የሚዘለል በሃይዌይ ነው በየቦታው የሚዘለል አጋጣሚዎች አሉ። ያ ካልተደረገ አደጋው እየጨመረ ነው የሚሄደው። ሰው ሲሻገር ዜብራውን ጠብቆ መሻገር አለበት። መኪና መጣ አልመጣም ብሎ ማየት፣ ግራና ቀኝ ማየት መቻል አለበት። እዚህ አካባቢ ገበያ ነው፣ ትምህርት ቤት አለ፣ ገበያ አለ። ሃይዌይ ቢሆን እንኳን ዜብራውን ጠብቆ ሰውን እንዲሻገር መርዳት መቻል አለባቸው። የመንገድ ላይ የትራፊክ አደጋን ለመቀነስ የወጡ ህጎችንና መምሪያዎችን ተግባራዊ ለማድረግ ሁሉም በኃላፊነት ሊሰራ ይገባዋል። ሁሉም አሽከርካሪ ትራፊክ ኖረም አልኖረም ፍጥነቱን ጠብቆ ደንብ እያከበረ ነው መሄድ ያለበት። አሁን እዚህ ስናየው አብዛኛው ገና ከርቀት ትራፊክ ሲያይ ነው የሚቀንሰው። ቀንሶ ይመጣና እኔ ከስፒድ በላይ አልነደውም ነው። ይሄ ማለት ለትራፊክ ተገዢ መሆኑን ነው
ለትራፊክ ፖሊስ ነው ተገዢ ማሆኑን ነው የምታወው እንጂ ደንብ የማክበሩ ላይ አናሳ ነው። ስለዚህ ትራፊክ ፖሊስ አባሉን ሳይሆን ህጉን ነው ማክበር ያለብን። ያው አሁን ህግ እኮ ተደርጓል። በቃ ከ50 በላይ መንዳት እንደማይቻል እንደማይቻል እንደማይፈቀድ ህጉ ዛሬ ተጠንቅቋል። ምልክቱ ደግሞ አለ። በምልክቱ ምልክቱን አይተን ማናሽከረክር ከሆነ አንደኛ ቅጣት ይጠብቀናል። ግን ለቅጣቱ ብቻ አይደለም ለኛም ለአደጋው። አሁን ከቅጣቱ የበለጠ አደጋ አለ። መኪና ነው መኪና ስኮን ድረስ የሆነ ሰዓት ላይ ፍሬንም ቢሊለን ይችላል ወይ የሆነ ሰው ሊገባብን ይችላል። ስለዚህ ከመቆጣጠር ምን ይችላል ያህል ሁሉ ነው ስንነደው ጥሩ የሚሆነው ቢገም ገምጥ። የትራፊክ አደጋ ግዜና ቦታን የማይለይ በመሆኑ አሽከርካሪዎችም ሆኑ እግረኞች አስፈላጊውን ጥንቃቄ ማድረግ እንዳለባቸው መልእክት ተላልፈዋል። እዚህ አትክልት ተራ እንደምታይ አትክልት ተራ ያለበት አካባቢ ነው። በጣም ጫኝና አውራጅ ወይንም ደግሞ ሸማችና ግብይት የሚደረግበት በጣም በርካታ ሰው ነው ያለው እዚህ አካባቢ ላይ። መንገዶቹን በሸክም ተሸክመው የሚሻገሩ ማአት ሰዎች አሉ። አሽከርካሪዎችም ይሄ ገበያ ቦታ እንደመሆኑ መጠን ፍጥነታቸውን ቀንሰው በ50 ቢልም በ30 ቢልም ፍጥነታቸውን ቀንሰው እግረኛ ማለፉን ካረጋገጡ በኋላ ቢሄዱ የተሻለ ነገር ነው። እግረኞችም እዛ አካባቢ ላይ በጣም ጥንቃቄ መውሰድ ያስፈልጋል። ቦታው አመቺ እንዳለመሆኑ መጠን፣ ቁልቁለታማ እንደመሆኑ መጠን፣ አደባባይም እንደመሆኑ መጠን እዛ ቦታ እግረኞች ጥንቃቄ ተሽከርካሪ መቆሙን ካረጋገጡ በኋላ ወደ ዜብራ ገብቶ የሚሻገሩበት ነገር ቢሆን የተሻለ ነገር ነው። አንዳንድ እግረኞች አይተህ ከሆነ ከመኪና ይልቅ ከብት ወይ እንስሳን ነው ወይ ደግሞ ፍየል ወይ በጉን ነው የሚፈሩ። እንደዛ መሆን የለበትም። አትሊስት መኪና የያዘው ሰውዬ በወቅቱ ምንም ላይሆን ይችላል። እግረኛን ከገጨ ግን ያ ሰው ህይወቱን ያጣል። ህይወት ማጣት ማለት ደግሞ ምን ማለት እንደሆነ ማንም ሰው የሚያውቀው ነው። ቤተሰብ አለ፣ ልጆች አሉ፣ ኃላፊነት የምንረዳቸው ትልልቅ ሰዎች እንደሆኑ ይችላሉ። እና እግረኛውም ከአሽከርካሪው ባልተናነሰ እንደውም ከተቻለ በበለጠ መልኩ የትራፊክ ስነ ስርዓትን አክብሮ በዲስፕሊን መንቀሳቀስ መቻል አለበት። አሽከርካሪውም እንደዛ። ስለዚህ ሁለቱም ተሳስቦ ተከባብሮ ተፈራርቶ ህጉን አክብሮ ቢንቀሳቀሱ የተሻለ ነው። ነገም ሌላ ቀን ነው። የዛሬዋን ብቻ ሳይሆን ነገም ሌላ ቀን ነው። ነገን ለማየት መጓጓት አለብን። ነገን ለማየት ደግሞ በቃ ሀሳባችን ስለ ነገው አስበን፣ ስለ ቤታችን አስበን፣ ስለ ህይወት አስበን፣ ስለ ሀገራችን አስበን ጥንቃቄ እናድርግ። ውድ የትራፊክ ደህንነት ፕሮግራም ተከታታዮች፣ ከአምስቱ የአዲስ አበባ መውጫ በሮች አንዱ የሆነው በንፋስ ስልክ ላፍቶ ክፍለ ከተማ የሚገኘው የከፍታ መንገድ ላይ በፍጥነት ማሽከርከርን ምክንያት በማድረግ የሚደርሱ አደጋዎችን ያስቃኘንበት ፕሮግራም ይህን ይመስል ነበር። ሌሎች አካባቢዎች ከዚህ ትምህርት በመውሰድ ጥንቃቄ ማድረግ ይኖርባቸዋል እያል ሁላችንም የመንገድ ላይ የትራፊክ አደጋን ለመቀነስ በጋራ መስራት ይኖርብናል በማለት እንሰናበታለን። ሰላም። Second, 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 second